ሰላም ውድ ቤተሰቦች እንደምን ቆያችሁ? የዚህችን ሰዓት ወሳኝ መረጃዎች የሰነቀችው የፈታዴል የፈጣን መረጃዎች ማድ እነዚህን ለእናንተ ፍላጎት እንዲሆን የተሰናዱ ርዕሰ ጉዳዮች ይዛላችሁ ቀርባለች። የዶክተር አብይ ቃል አቀባይ ስለ አነጋጋሪው የኦኤምኤን ቪዲዮ ተናገሩ። ጠቅላይ ሚኒስትር አብይ የመከላከያ አመራሮችን በቢሮአቸው አነጋገሩ። ኢትዮጵያ፣ ግብጽና ሱዳን የመግለጫው ዝግብ ውስጥ ገብተዋል። ቀጥለን ወደ ዝርዝሮቹን ዘልቃለን። መረጃዎቹን ተከታትላችሁ ስታበቁ እንዲህ ቢሆን የምትሉን ቢኖር በአስተያየት ሳጥኗ በኩል ልታሳውቁን ትችላላችሁ። በርቱ ልትሉን ብትወዱም ላይክ ማድረጊያዋን በመጫን ልትነግሩን ትችላላችሁ ስንል እያስታወስናችሁ ወደ መጀመሪያው መረጃችን አለፍን። የዶክተር አብይ ቃል አቀባይ ስለ አነጋጋሪው የኦኤምኤን ቪዲዮ ተናገሩ። መንግስት የህዝብን አንድነትና አብሮነት እንዲሸረሸር በሚያደርጉ የፖለቲካ ፓርቲዎችና የመገናኛ ብዙሃን ላይ እርምጃ እንደሚወስድ ማስታወቁን ፋና ዘግቧል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ የሆኑት አቶ ንጉሱ ጥላሁን በህዝባዊ መድረኮችና በመገናኛ ብዙሃን በኩል የሚተላለፉ የጥላቻ ንግግሮች በአገር አንድነትና አብሮነት ላይ አደጋ ይደቅናሉ ማለታቸውንም ፋና ገልጿል። ኃላፊው ጨምረውም በመሰል ድርጊት በሚሳተፉ የፖለቲካ ፓርቲዎችና የመገናኛ ብዙሃን ላይ ከኢትዮጵያ ብሮድካስት ባለስልጣንና ከብሔራዊ ምርጫ ቦርድ ጋር በመሆን መንግስት ተገቢና ተመጣጣኝ እርምጃ ለመውሰድ እንደሚገደድ መናገራቸውን ገልጿል። በትላንትናው ዕለት ዓለም አቀፉን የሴቶች ቀን በተመለከተ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ያካሄደው ዝግጅት ላይ የተደረገውን ንግግር ኦሮሞ ሚዲያ ኔትወርክ ወይም ኦኤምኤን ማስተላለፉን በተመለከተም ኃላፊነቱ የሁለቱም ወገኖች መሆኑን ተናግረዋል። ሕገ መንግሥታዊ ድንጋጌን የጣሰና ኢትዮጵያዊ እውነታን ያላገናዘበ የጥላቻ ንግግር ለዘመናት በአብሮነት ወደ ኖሩ ሕዝቦች መተላለፉን ተከትሎ ፓርቲውም ሆነ የመገናኛ ተቋሙ ተገቢውን ኃላፊነት መውሰድ አለባቸው ሲሉ አሳስበዋል። ትላንት አዳማ ላይ የነበረው ዝግጅት በኦኤምኤን በቀጥታ የተላለፈ ሲሆን አንዲት ተሳታፊ ያቀረበችው ሐሳብ በማኅበራዊ ሚዲያዎች ላይ በስፋት መነጋገሪያ ሆኖ ቆይቷል። ቪዲዮውም ከአማርኛ ትርጉሙ ጋር በስፋት ሲዘዋወር ነበር። ጉዳዩ መነጋገሪያ ከመሆን አልፎ ውግዘትና ቁጣን በማኅበራዊ መገናኛ መድረኮች ላይ አስተናግዷል። ይህንንም ተከትሎ የኦሮሞ ሚዲያ ኔትወርክ ዋና ዳይሬክተር አቶ ግርማ ጉተማ በፌስቡክ ገጻቸው ላይ ክስተቱን በተመለከተ የይቅርታ መልእክት አስፍረዋል። አቶ ግርማ በጽሑፋቸው ኦኤምኤን ዝግጅቱን በቀጥታ እያስተላለፈ እንደነበርና ንግግሩን ማቋረጥ እንደነበረባቸው አምነው ነገር ግን እንዳልቻሉ አመልክተዋል። ነገር ግን ንግግሩ ካበቃ በኋላ ወዲያው ከማኅበራዊ ሚዲያና ከሳተላይት ላይ እንዲወርድ መደረጉን ገልጸዋል። ጨምረውም በዚህ ከቁጥጥራችን ውጪ በሆነ ምክንያት ኦኤምኤን ላይ ላኮረፋችሁ ተመልካቾቻችን ሁሉ ይቅርታ እንጠይቃለን ብለዋል። አቶ ንጉሱ ለፋና ጉዳዩን በተመለከተ የተፈጠረው ነገር ስህተት ብቻ ሳይሆን ጥፋት መሆኑን ተናግረዋል። አቶ ንጉሱ መንግስት ለረጅም ጊዜ በመማማርና በመመካከር ላይ የተመሰረተ እንቅስቃሴን አማራጭ አድርጎ በትዕግስት መቆየቱንም አመልክተዋል። አሁን ግን በሀገሪቱ ላይ ቀጥተኛ ተጽዕኖ የሚያሳድሩ ተግባራት በግልጽ እየተበራከቱ በመምጣታቸው መንግስት እርምጃ መውሰድ እንደሚጀምር ገልጸዋል። የኢትዮጵያ ብሮድካስት ባለስልጣንና ብሔራዊ የምርጫ ቦርድ በዚህ ረገድ የሚስተዋሉ ክፍተቶች በፍጥነት እንዲታረሙ የማድረግ ኃላፊነት እንዳለባቸውም አቶ ንጉሱ ገልጸዋል። የኢትዮጵያ ብሮድካስት ባለስልጣንም ከአንድነት ይልቅ ልዩነት ላይ ያተኮሩና ሕዝብን ከሕዝብ የሚያጋጩ መገናኛ ብዙሃንን እንደማይታገስና በአዋጁ መሰረትም እርምጃ መውሰድ እንደሚጀምር የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንድወሰን አንዱዓለም መናገራቸውን ፋና ጨምሮ ገልጿል። በዚህም መሰረት በኦኤምኤን ላይ የተላለፈው መልእክት ሙሉ ተንቀሳቃሽ ምስል ባለስልጣኑ እንደደረሰውና መልእክቱ በባለሙያዎችና አመራሮች እየተገመገመ በመሆኑ በአጭር ጊዜ መረጃውን በማጥራት ውጤቱ ይፋ እንደሚደረግም ገልጸዋል። ጠቅላይ ሚኒስትር አብይ የመከላከያ አመራሮችን በቢሮአቸው አነጋገሩ። የጠቅላይ ሚኒስትር አብይ ጽህፈት ቤት ዛሬ በስብሰባዎች ተወጥሮ የዋለ ሲሆን በእነዚህ ውይይቶች በወቅቱ አንገብጋቢ ሀገር ጉዳዮች ዙሪያ ከሚመለከታቸው አካላት ጋር ተነጋግረዋል። ከእነዚህ መካከል ደግሞ ከመከላከያ አመራሮች ጋር እንዲሁም በመጨረሻ የሀገራችን ዜጎች ላይ የተገኘውን ኮሮና ቫይረስን በተመለከተም ተወያይተዋል።
ጠቅላይ ሚኒስትሩ ከሀገር መከላከያ ሰራዊት አመራርና አባላት ጋር ባደረጉት ውይይት ለሀገራቸው ያላቸው ፍቅር አስደናቂ መሆኑን የተናገሩ ሲሆን አያይዘውም አባላቱ ያላቸውን ሁሉ ለሀገራቸው ለመስጠት ቆራጥ እንደሆኑ መናገራቸው ተገልጿል። ከዚህ በተጨማሪ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጧት የኮሮና ቫይረስን አጠቃላይ ሁኔታ ለመከታተል ከተቋቋመው ቡድን ጋር ተወያይተዋል። ቡድኑ ከሚኒስቴር መስሪያ ቤቶች የተውጣጣ ሲሆን በፌደራልና በክልል ደረጃ በጤና ሚኒስቴር አማካይነት እየተመራ ቁልፍ የመከላከልና የቅድመ ዝግጁነት ሥራ በማከናወን ላይ መሆናቸው ተገልጿል። መረጋጋት የጤና ሚኒስቴር ያዘጋጀውን የመከላከል መመሪያ ተግባራዊ ማድረግና ማህበረሰባችን በመከላከልና ቅድመ ዝግጅት ላይ ያለውን ግንዛቤ ማጠናከር እንደሚያስፈልግ ጠቅላይ ሚኒስትር ዶክተር አብይ አንስተዋል። ኮሚቴው ተያያዥ የኢኮኖሚና ማህበራዊ ተጽዕኖችን በውጤታማነት ለመቋቋም የሚቻልባቸውን አማራጮችም እንደሚያፈላልግ እስካሁን በወሰድናቸው እርምጃዎች እተማመናለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ። በኮሮና ቫይረስ ኮቪድ-19 ላይ በልዩ ትኩረት የሚሰሩ ሆስፒታሎችን ማዘጋጀትን ጨምሮ ስርጭቱን ለመቆጣጠር አስፈላጊው ዝግጅት እየተደረገ መሆኑን ቫይረሱን ለመከላከል የተቋቋመው ብሔራዊ የሚኒስትሮች ኮሚቴ አስታውቋል። በኢትዮጵያ እስካሁን በቫይረሱ የተያዘ ሰው እንደሌለም ኮሚቴው ገልጿል። ኢትዮጵያ፣ ግብጽና ሱዳን የመግለጫው ዝግብ ውስጥ ገብተዋል። ኢትዮጵያ ጥቅሜን ይጎዳዋል ባለችውና በአሜሪካ እንደቀረበ በሚነገርለት የታላቁ የኢትዮጵያ ህዳሴ ግድብ የስምምነት ሰነድ ላይ እንደማትፈርም ካሳወቀች በኋላ ኢትዮጵያ፣ ሱዳንና ግብጽ በመግለጫ እየተወዛገቡ ነው ሲል ቢቢሲ የሰሞኑን ክስተቶች በዳሰሰበት ሰፋ ያለ ዘገባው ዘግቧል። በተለይ የአረብ ሊግ ግብጽን የሚደግፍ የውሳኔ ሐሳብ ማውጣቱን ተከትሎ ኢትዮጵያ የውሳኔ ሐሳቡን ውድቅ የሚያደርግ መግለጫ አውጥታለች። ሱዳንም በዚሁ ጉዳይ ላይ ማብራሪያ የሚሰጥና ጥሪ የሚያቀርብ መግለጫ አውጥታለች። ግብጽም ምላሽ ሰጥታለች። ሱዳን፣ ኢትዮጵያና ግብጽ የህዳሴ ግድብን በተመለከተ ወደሚደረገው ድርድር በመመለስ ከስምምነት እንዲደርሱ ጥሪ አቅርባለች። ሱዳን የአረብ ሊግ ያቀረበውን ግብጽን የሚደግፍ የውሳኔ ሐሳብ እንደማትቀበለው ካሳወቀች በኋላ ነው ይህንን መግለጫ በማውጣት ለሁለቱ አገራት ጥሪ ያቀረበችው። በሱዳን የውጭ ጉዳይ ሚኒስቴር በኩል በወጣው መግለጫ ላይ አገራቱ ወደ ድርድሩ በመመለስ የድርድሩን ሂደት ባሉታዊ መልክ ከሚጎዳ ማንኛውም ሁኔታ እንዲቆጠቡ ሱዳን ጠይቃለች። መግለጫው አክሎም ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረገው ንግግር የሶስቱንም አገራት ፍላጎት በሚያሟላ መልኩ እንዲሳካ ጥልቅ ፍላጎት አላት ብሏል። ይህ በእንዲህ እንዳለ መግለጫው ባለፈው ሳምንት በአረብ ሊግ የውጭ ጉዳይ ሚኒስትሮች ምክር ቤት በቀረበው ረቂቅ የውሳኔ ሐሳብ ላይ ሱዳን ያላትን ጥያቄም አብራርቷል። በግብጽ የቀረበውና የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የቀረበው ረቂቅ የውሳኔ ሐሳብ ላይ ሱዳን ጥያቄ ያቀረበችው የሱዳን ሐሳብ ያልተጠየቀበት በመሆኑና እየተካሄደ ያለውን ውይይትና ድርድርን መንፈስ የሚጠቅም ባለመሆኑ ነው ብሏል መግለጫው። የኢትዮጵያ መንግስትም የአረብ ሊግ ግብጽን በመደገፍ ያወጣው ነው ያለውን የውሳኔ ሐሳብ ሙሉ ለሙሉ እንደማይቀበለው ባለፈው ሳምንት ባወጣው መግለጫ ገልጾ ነበር። ሱዳን የአረብ ሊግ የውሳኔ ሐሳብን በተመለከተና በህዳሴ ግድብ ዙሪያ ስለሚደረገው ድርድር ትላንት እሁድ ያወጣችውን መግለጫ ተከትሎ የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ ሀገራቸው ደስተኛ አለመሆኗን መግለጻቸውን ኢጂፕት ቱዴይ ዘግቧል። ቃል አቀባዩ አህመድ ሐፊዝ በሰጡት መግለጫ ላይ እንዳመለከቱት ግብጽ የአረብ ሊግ ረቂቅ የውሳኔ ሐሳብን በተመለከተ ለሱዳን ተወካዮች ከቀናት በፊት ጀምሮ እንዲያውቁት ማድረጓንና እንደሚቀበሉትም ቢገልጹም ምንም አይነት አስተያየት ለግብጽ ባለስልጣናት እንዳልሰጡ ጠቅሰዋል። ሐፊዝ እንዳሉት ሱዳን በኋላ ላይ የውሳኔ ሐሳቡን ደካማ እንዲሆን የሚያደርግ ማስተካከያ ማቅረቧንም ተናግረዋል። ጨምረውም በሱዳን ባለስልጣናት ጥያቄ መሰረት ስሟ ከውሳኔ ሐሳቡ ሰነድ ላይ እንዲወጣ ተደርጓል። የኢትዮጵያ የውጭ ጉዳይ ሚኒስቴር በጉዳዩ ላይ ባወጣው መግለጫ የአረብ ሊግ በግድቡ ዙሪያ እየተደረገ ያለውን ድርድር ቁልፍ እውነታዎችን ሳያገናዝብ በውሳኔ ሐሳቡ የሰጠው ጭፍን ድጋፍ እንዳሳዘነው አመልክቷል። የኢትዮጵያ መንግስት በመግለጫው የውሳኔ ሐሳቡን እንደማትቀበል አሳውቃለች የተባለችውን የሱዳንን አቋም ያደነቀ ሲሆን ከግድቡ አንጻር በተቀነባበረው የአረብ ሊግ አቋም ላይ ሱዳን በድጋሚ ለምክንያታዊነትና ለፍትህ ያላትን አቋም አሳይታለች ሲል አወድሷታል። የግብጽ የውጭ ጉዳይ ሚኒስቴር የኢትዮጵያን መግለጫ ተከትሎ በሰጠው ምላሽ እንዳለው የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫን አግባብነት የጎደለው ዲፕሎማቲክ ያልሆነ እንዲሁም በአረብ ሊግና በአባላቱ ላይ የተሰነዘረ ተቀባይነት የሌለው ጉንተላ ነው ሲል ተቃውሞታል።
የታላቁ ህዳሴ ግድብ አሞላልና የውሃ አለቃቀቅን በተመለከተ በዋሽንግተን፣ በአዲስ አበባ፣ ካርቱምና ካይሮ ሲካሄድ የቆየው ድርድር በፈረንጆቹ የካቲት ወር ማብቂያ ላይ ይፈረማል ተብሎ ቢጠበቅም ኢትዮጵያ ተጨማሪ ጊዜ እንዲሰጣት መጠየቋን ተከትሎ የአሜሪካ ገንዘብ ሚኒስቴር ያወጣው መግለጫ ከኢትዮጵያ በኩል ተቃውሞ ገጥሞት ውዝግብን አስከትሏል። ግብጽ የተዘጋጀውን የስምምነት ሰነድ ብትፈርምም አገራቱ ስምምነቱን ከመፈረማቸው በፊት ኢትዮጵያ በመገንባት ላይ ያለችው ግድብ የውሃ ሙሌት እንዳይጀመር የሚለው የአሜሪካ መግለጫ ጉዳዩን ውስብስብ አድርጎታል። የኢትዮጵያ ባለስልጣናትም የቀረበው ሰነድ መብታችንን የሚጋፋ ነው በማለት በይፋ ተቃውመውታል። 4.7 ቢሊዮን ዶላር ወጪን ይጠይቃል የተባለውና ከ9 ዓመት በፊት ግንባታው የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ባለስልጣናት እንደሚሉት ከሆነ በመጪው ዓመት በከፊል የኃይል ማመንጨት የሚጀምር ሲሆን ግንባታው በሶስት ዓመት ውስጥ ሙሉ ለሙሉ እንደሚጠናቀቅ ተነግሮለታል። እነዚህ መረጃዎች ለዚህ ሰዓት ተሰሟቸው ዘንድ ያዝንላችሁ ነበሩ። እንዲህ ያሉ የፈታ ዴይሊ ፈጣንና ወሳኝ መረጃዎች እንዳያልፏችሁ ብትሹ የደወል ምልክቷ በብዙ ታግዛችኋለችና እሷን መጫን እንዳትረሱ እያልናችሁ ብዙም ሳንቆይ ከቀጣዩ ማዕዳችን ጋር ተመልሰን እስክንገናኝ ቸር ቆዩን።